መስቀል የሆነ ቦታ በወስድሽ ደስ ይልሻል ማለት ከተመቸሽ? አሁን ወደ ወንጪ ምናምን በስፖንሰር ምናምን ራቼ ሊወስደን ነውና ይዤሽ ብሄድስ ምን ይመስልሻል? የራሴ ስፖንሰር አልፈልግም። ኖ ስፖንሰር ስልሽ እኮ አሃ በስፖንሰር አልፈልግም ማለት አልገባኝ። እንድንሄድ እኮ ነው ተጋብዘን እኮ ነው እዛ ጋር እኮ ገብቶሻል? እንደዛ እኮ ነው የምልሽ እኮ። በደንብ ባሳይሽ ግን ደስ ይለኛል። በቃ ያው ከተመችሽ በእርግጥ እንድትዘጋጂበት ማድረግ ነበረብኝ። ላይመችሽም ይችላል፣ ግን ከተመቸሽ አሳውቂ። እሺ ወዲህ መልካም ምሽት ይሁንልሽ። በቃ ነገ ምናምን ደግሞ ዘፈን ጋብዝሻለሁ። ኢንስታግራም አለሽ እንዴ? አለኛው ማን በቃ ቲክቶክ ላይ ጽፍልሻለሁ። እሺ ቻው። ትላንትና ምንድን ነው ናው እኮ ደደብ ነው ያልከው አንተ ጮማ ራስ እንደው መዳን ያለ እኔ እንደው የማነ ይሙት ብዬ የምመለው ነገር ማለት ነው። እናንተ በጭንቅላት ከኔ ተሽላችሁ አንተ የበዛበት አናት ቂጥ ይወዳል ምናምን ደግሞ እያላችሁ ነው አሉ ላይ። አዎ ትወዳለህ ማ የኤልሻዳይ አይተህ ያበደ ነው አይደል? ኧረ ናፈቀን እኮ እንዴ እንጦጦ ሰሞኑን ቮካል ላይ ነበርኩ። ሃይፒቷን ምናምን ላስተካክል እኔ ግን ናፍቀኸኝ እቤት ድረስ መጥቼ ኮሜንት አድርጌልህ አትመልስልኝም። ምንድን ነው? አላየሁም ኮሜንት የምር ሀይል አድርጎት ነው። ፍራይዴይ ናኦሚ ዮኒ እንዴት ናችሁ? ኧረ ጆሲ እንዴ ኧረ ምንድን ነው እግዚአብሔር ናፈቀን። እመቤቴ ማመዲ ስቱዲዮ በቃ ሀስል ላይ ነበርኩ። የሆነ ፋይል ቤዙ ጠፍቶ ምኑ ቤዙ አሁን ተስተካከለ። በቃ ጨርሻለሁ። ከዚህ በኋላ ቤዙ ጠፍቶ